ሁሮ ሸማ የኦሮሞ ያፋር የወላይታ የጉራጌው የደቡብ ገንዘቤ ዲባባን በታዲያስ አዲስ ድምጿን እንሰማለን። በተለይ ስለሷን እነሱ የተለያዩ ነገሮች አሉ። ታዲያስ አዲስ ሁሉንም ጥያቄዎች ጠይቋታል። አዎ አሁን ላይ የሰው ስሜት ያብዛኛው ስሜት የአምስት ሺ የፍጻሜ ውድድር ላይ ነው። አብዛኛው ሰው ፌስቡክ ላይም ብታይ በቃ በጣም መጉጉት የተጠበቀ ነው። መልካም እድል መልካም እድል። ከዛ ጎን ለጎን እንግዲህ ገንዘቤም የሰሞኑ ጉዳያችን ነበረች። አዎ በተለይ ድል ሳይኖር አድናቆት እየጠፋ ነው። በጣም አንድ ነገር አየሁ። የድል ጊዜ ብቻ አዎ አንድ ነገር አየሁ። ገንዘቤ ስትሸነፍ የነበረው የውርጅብኝ እና ዩሴን ቦልት ሲሸነፍ አብረው ጃማይካዎች እንዴት ፎቶ ለመነሳት በጉጉት ሲሮጡ እንደነበርና ሰው ተሸንፎ የሚከበርበት እኛ ጋር ደግሞ ተሸንፎ የሚወረድበት የኛ በብዛት ችግራችን አስተውለ ከሆነ ለማድረግም በጣም እንቸኩላለን። የሆነ ሰው ባንዴ ለምሳሌ አንድ ሲንግል የሚያወጣ ሙዚቀኛ ባንዴ ከሱ በላይ ከነ ላውን ገሰሰም ከነ ምናምን እንዲበልጥ አድርገን ገዝፈዋለን። አትሌትም በአንድ ድል ብቻ እናመሰግናለን። ከዛ በኋላ ደግሞ ይሁን ነገር ሲገኝ ደግሞ ቶሎ ቶሎ ምክንያታዊ አይደለም። እስኪ እንግዲህ ከዛ ጋር ይመስላል በጣም ኃይሌ ገብረስላሴ ደወለልኝ እና ብቸኝነት በጣም እያጠቃት ነው፣ በተለይ ፌስቡክ ላይ ማህበራዊ ድረገጽ ላይ በሚጻፉ ነገሮች ይሄ በቃ ብቻዋ እንድትሆን ቆስ ማርገናታል። ኮሜንትም አይደለም እኮ አንዳንዶቹ በጣም ለትልቅ ወንጀል ለሰራ ሰው የሚወረወሩ ቃላቶች ናቸው። ለምሳሌ አንድ የመስተካከልም ያለበትን ነገር ኮሜንት ማድረግ ምንም ችግር የለውም፣ ግን ከኮሜንት አልፎ ወደ ስድብ ወደ ነቀፋ ምናምን ሲሄድ ትንሽ ይከብዳል። አዎ አይ ገንዘቤን ሰው በጣም እንደዚህ እንዲያመርባት ያደረገው ይመስለኛል። ለምንድን ነው በግሉ አስትሮጥ የምታሸንፈው? ለምንድን ነው ለሀገር ማታሸንፈው? ይሄ ይመስለኛል። እስቲ እንግዲህ እሷ ብትጠየቅና ብትመልስ የተሻለ ነው። ይህን ጥያቄ ቀርብላታል። ለገንዘብ ነው የምትሮጠው? በእርግጥም ከዛ ውጪ ስለ ዘረፋውም ታወራለች፣ እንጠይቃታለን። ተሰቦ ገባ ተብሎ ነበረ ያሉበት ቦታ ላይ ስለሱ ምን የዘንድሮ ተሰቦ እኔ ትንሽ ለየት ለየት ያ ነገሮችን እንሰማለን። መኪና ነው እስቲ በደረቱ ተሰቦ የሆነ ሰው እየገብቶ ነው ምንድን ነው አልገባኝም። ኧረ ይገብዳል። እስኪ መልእክቶች እናድምጥና ታደለ ከዛው ከለንደን ከገንዘቤ ጋር ቆይታ ያደርጋል። በኋላ ላይ ደግሞ እኔም አንድ ሁለት ጥያቄ ለማቅረብ እድል ከተመቻቸልኝ ገንዘቤ ላወራት ሞክራለሁ። ለማንኛውም በታዲያስ አዲስ ገንዘቤ ዲባባ ተወዳጁ አትሌት ትናገራለች። ከመልእክቶች በኋላ ወደዛው እናልፋለን። ገንዘቤ ዲባባ coming home። ውድድሩ እንዴት ነበር? ያው የለንደን ውድድር እንዳልጠበቅኩት ነው የሆነብኝ። ለዚህ ውድድር ብዙ ጊዜ ዝግጅት ሳረግ ነበረ። ጥሩ ትሬኒንግም ነው አድርጌ የመጣሁት። እንደዛም ሆኖ ግን ያው ለንደን የጠበቅኩትን ነገር አላገኘሁም። በዛ አየሩም ቀዝቃዛ ነው። ትንሽ የወገብ ህመም ስለነበረብኝ ከቅዝቃዜ ጋር እሱን መቋቋም አልቻልኩም። ያው ህዝቤን ቃል ገብቼለት የመጣሁትን ያን ነገር መፈጸም አልቻልኩም። በጣም አዝኛለሁ። ገንዘብ በተለይ አሁን 1500 ውድድር ነበረ፣ ከዛ በኋላ የ5000ንም ሰረዝሽው ነበር እና የ1500 ላይ ባጋጠመሽ ጉዳይ ነው የ5000ን የሰረሽው? ምክንያቱ እሱ ነበር? 5000 መዘረዝ የቻልኩት ያው 1500 ላይ እንዳየኸው ጥሩ አቋምም አልነበረኝም። እዛ ውስጥ ያሳየሁት ነገር የተሰማኝ ነገር ጥሩ አልነበረም። ከዛ በኋላም ያው ትሬኒንግ ለማድረግ ሞክሬ ነበረ። ወገቤም ስሜት ነበረው። 5000 ያው ዙሩም ስለምረዝም ይከብደኛል ብዬ ነው የፈራሁት። ያው ስለማልችል ነው ህመሙን ጫና ስላደረብኝ ነው ውድድሩም ለመዘረዝ የወሰንኩት። አንዳንዶች ገንዘቤ ይሄ የሀገር ውድድር ስለሆነ ዳይመንድ ሊግ እና የገንዘብ ውድድር ቢሆን ኖሮ ታሸንፍ ነበር ይላሉ ና በዚህ ነገር ብዙ ጊዜ ያው ተናግሬያለሁ ከዚህ በፊት። ለእኛ ትልቁም ብር የምናገኝበትም እውቅናን የምናገኝበትም የሀገራችንን ባንዲራ ከፍ አድርገን የምናሳይበት ይሄ ውድድር ነው እንጂ ዳይመንድ ሊግ ወይም የብር ውድድር አይደለም። ብርም የበለጠ የምናገኘው ይሄ ስናሸንፍ፣ ኮንትራታችን፣ መግቢያችን፣ ሁሉ ነገር የሚጨምርልን ይሄን ውድድር ስናሸንፍ ነው። እኔ ደግሞ ለብር ሳይሆን ለሀገሬ ክብር ነው ቅድመ የምሰጠው። አጋጣሚ ሆኖ ይሄ ውድድር የሀገር ውድድር ላይ ይሄ ነገር ተከሰተ። በእርግጥ ብዙ ሰው አልታረዳኝም። ለብር ቢሆን ትሮጣለች ታሸንፋለች ይላሉ። ሰው ሁሉ ለፍቶ የሚመጣ ለሜዳሊያ ነው ለወርቅ ነው። እንደዛም ሆኖ እግዚአብሔር ካልፈቀደ አይሳካም።
ሁሉም ሰው እንደለፋ በቃ ይግድ ወርቅ ማግኘት የለበትም። ሁሉም ለወርቅ ስለመጣ ማለት ነው። በዚህ ነገር ብዙ ሰው አስቀይሞኛል። እኔ ለብር አይደለም ሮጠው ለብር ብሮጥማ ሌላ ውድድርም እንትልል ይችላል። ግን ብር ማገኘው ይውድድር ሳሸንፍ ነው። ያገሬን ባንዲራ ይዤ ስሮጥ ነው። ይሄ አመት እንዴት ነበር ግን? አጠቃላይ ለዓለም ዋንጫ ከመዘጋጀት ጀምሮ ዶሃ፣ ዴጉ፣ ኡጂንግ፣ ከዛ በኋላ ሮም ድሮች ነበሩሽ እና አመቱ አጠቃላይ ምን እንዴት ነበር? አመቱ ከሞላ ጎደል ጥሩ ነው ዘንድሮ። ያው ዶሃ በ800 ነው የጀመርኩት። እዛ ብዙም ያው ፊልዴም ስላልሆነ እኔም የሄድኩት ራሴን ለማየት ለዩጂን ስፒድ ይሆነኛል በማለት ነው ወደ ዶሃ የሄድኩት። ከዶሃ መልስ ያው ዩጂን ፈጣን የሮጥኩት 14:25 የሮጥኩት ለእኔ ያው ፈጣን ሰዓቴ ነው። ፈጣን ጥሩ ሰዓት የሚባለው 14:25። ከዛ ተመልሶ ሮም ሄድኩ። ሮምም ያው በጉዳት ምክንያት ጥሩ ውጤት አልነበረኝም። ከዛ ቀጥሎ ሉዛን የአንድ ማይል ውድድር አድርጌ ነበር። እዛ ላይ ጥሩ ነበርኩ። ከዛ በኋላ ለዚህ ውድድር ነበረ ስዘጋጀ ነበረ ማለት ነው። በተለይ አሁን 1500 ላይም የወገብ ህመምሽና ሌሎች ነገሮች የተከሰቱት ከውድድሩ ላይ ነው እና ጉዳቱን ህመሙን ያየሽ ውድድር ውስጥ ከገባሽ በኋላ ነው? ስትመጪ በሙሉ ጤንነት ላይ ነበርሽ? ስመጣ ያው በሙሉ ጤንነት ነበርኩ። የነበርኩበት ቦታ ሙቀት ነበረ ትሬኒንግ ማድረግበት። እዚህ ስመጣ ግን አየሩ እንዳልጠበቅኩ ነው የሆነብኝ። ቀዝቃዛ ነው፣ ዝናብ ነው። በፊትም ያው ቅዝቃዜ ላይ ስሰራ እንደዚህ አይነት ስሜት ነበረብኝ። በዛ ምክንያት ነው እንጂ ከዛ ስመጣ ያው ሙሉ ጤነኛ ነበርኩ ማለት ነው። አንዳንዶች አሁን 5000 መሰረዝሽን ተከትሎ ቀድማ መጎዳቷና ካወቀች ለምን ተጠባባቂ እንዲተካ አላደረገችም የሚል ነገር እየሰማን ነው ያለ ነው። እሱ እንድታስረጅልኝ። እኔ ስሜት የተሰማኝ እዚህ 1500 ሰሚፋይናል ከሮጥኩ በኋላ ነው እንጂ ከዛ በፊት ጤነኛ ነበርኩ። ደብል ለመሮጥ ነው እዚህ የመጣሁት። ያው ከዛ በኋላ ያለኝ ፐርፎርማንስ ጥሩ ስላልሆነ ጉዳት ላይም ስለሆንኩ ያው ብቀርብ ብዬ ነው የወሰንኩት። የዳይመንድ ሊግና የዓለም ሻምፒዮና ሽልማቶቹን አስታውሽኝ እስቲ። የዳይመንድ ሊግና የዓለም ሻምፒዮና ሽልማቶች በጣም የተለያዩ ሽልማቶች ናቸው። ዳይመንድ ሊግ እኮ 7 ውድድር ሮጠን ነው 40,000 ፋይናል ላይ የምናገኘው። ይሄ ግን አንደኛ ከወጣክ 60,000 እንደዛ እያለ ነው። በጣም የተለያዩ ናቸው። ኮንትራት አለ፣ ሽልማቱ አለ፣ ለስም ራሱ ያለ ክብር ከፍ የሚለው ይሄን ውድድር ስታሸንፍ ነው። ዓለም ዋንጫ እኮ በሁለት ዓመት አንዴ ነው የምናገኘው። ዳይመንድ ሊግ ግን በዓመት ውስጥ 7 ከዛ በላይም ልሮጥ ትችላለሁ። ብርና የሀገር ጉዳይ መቼም አይገናኝም። የሀገር ጉዳይ ክብር ነው። የብዙ ሰው ኃላፊነት አለብን። እኔ እንጃ ይሄ ብቻ ሳይሆን ባንዲራችን ከፍ ብሎ ሲውለበለብ ለእኛ የሚሰማን ደስታና ለዳይመንድ ሊግ የሚሰማን ደስታ እኩል አይደለም። በጣም የተለያዩ ውድድሮች ናቸው እነዚህ። ምንም አይገናኝም። ለወሬ እንኳን አይመችም። ዓለም ዋንጫና ዳይመንድ ሊግ ምንም አይወዳደሩም። የሚገናኙ እንትን አይደሉም። አብሮ የሚሄዱ ለእኛ ትልቁ ውድድር የሚባለው ዓለም ዋንጫና ኦሎምፒክ ነው። ኦሎምፒክ፣ ዓለም ዋንጫ እንደዚህ ትልልቅ የሀገር አቀፍ ውድድሮች ላይ ተደጋጋሚ ባለፈው የእግር ጉዳት አጋጥሞሽ ኦሎምፒክ ላይም አልተሳካልሽም እና ከሀገር ውድድር ሲሆን ሰውን ህዝቡን እያስብ ትጨነቅ ያለሽ ማለት ነው? በጣም እጨነቃለሁ። የግል ውድድር ሲሆን እኮ ጥሩም ሆነ መጥፎ ችግር የለውም። ሌላ በሳምንቱም ሊኖር ይችላል፣ በሁለት ሳምንት። ይሄ ነገር ግን ዓለም ዋንጫ የህዝብ ኃላፊነት ነው። ይዘህ የምትመጣ የብዙ ሰው ኃላፊነት ነው ያለብህ። ብዙ አስባለሁ፣ ብዙ እጨነቃለሁ። እረፍት የሚባል የለንም። ነገ ያው የዚህን ሁሉ ህዝብ ኃላፊነት ይዘን ወደ ውድድሩ የምንሄደው የራሳችን ብቻ አይደለም። በጣም ይጨንቀኛል። እኔ ማለት እረፍት ያሳጣኛል የሀገር ውድድር ሲሆን ማለት ነው። እሱ ራሱ ራሴ ላይ ተጽዕኖ እንዳለው ነው አሁን የሚሰማኝ። ምን እንደሚያስጨንቅሽ የሀገር ጉዳይ ሲሆን? አሸንፌ ህዝቤ ማስደሰት እፈልጋለሁ። ያንን ደግሞ ለማድረግ ምን መስራት አለብኝ? እንዴት ብሰራ ነው ያንን ነገር ህዝቤን ማስደሰት የምችለው ነው ሁሌ የሚያሳስበኝ ማለት ነው። ይሄ ነው ትልቁ ጭንቀት። እዚህ ገና ወጣት ነሽ፣ ልጅ ነሽ። ቀጣይ ውድድሮች አሉ፣ ዓለም ዋንጫ፣ ኦሎምፒክ እና ብዙ ዓለም ዋንጫ ሸሮጭ ያለው ከዚህ በፊትም። ሁሌ ወርቅ ማግኘት ከባድ ነው። ለሀገሬ ሁሌ ድል ይዤ መግባት አልችልም። ለምን? ውድድር ነውና ሁሉም ለወርቅ ነው የሚመጣ። ይሄ ነገር ተበላሸ። ዛሬ ሌላ ቀን ነው፣ ነገ ደግሞ ሌላ ቀን ናት። የነገውን አስተካክዬ ዛሬ ያስከፋኋቸውን ህዝቦቼን በስራዬ
መልሽ ማስደሰት ፈልጋለሁ። ገንዘብ በውድድሮች ላይ የኢትዮጵያን ህዝብ ድጋፍ ስታገኝ፣ ሰውን በርቺ አይዞሽ የሚለውን ድጋፍ ስታገኝ ምን ያህል ጥቅም አለው? ምን ያህል ድጋፍ ይሰጣል ሜዳ ላይ? የህዝባችን ድጋፍ ለኛ ከስራችን በላይ ነው። ለፍተን ከምን መጣ በላይ የነሱ ድጋፍ ነው ለኛ ውጤት ማሳመሪያ የሚሆንን። የነሱ ድጋፍ በተለየን ቁጥር የኛ ሞራላችንም እየሞተ ነው የሚሄደው። እነሱ መጥፎ ነገር በተናገሩ ቁጥር ጭንቅላታችን ሌላ ነገር ነው የሚያስበው። ግን የነሱ ሞራል ለኛ ውጤታችን እንደሆነ ቢያውቁ ደስ ይለኛል። የህዝብ ድጋፍ በጣም አስፈላጊ ነው። እነሱ በተናገሩት ነው እኛ ሞራል የምናገኘው። ህዝቤ ነገ ምን ይለኛል እያልኩ አይደለም ውድድር መሮጥ ያለብኝ። ህዝቤ ማስደሰት አለብኝ፣ እነሱ ያሉትን ነገር መፈጸም አለብኝ እያልኩ ነው። ህዝብ መጥፎ ነገር አወራና እኔ ዛሬ ነገ ደግሞ ምን ይሁን የሚሉኝ እያልኩ አይደለም ውድድር መግባት ያለብኝ። እሱ በጣም ነው አትሌት ላይ ተጽዕኖ ያለው። ይሄ ነገር መቀየር አለበት ነው የምልህ። አንቺ ጋር ለሚበዙ ትችቶች፣ አስተያየቶች ሲበዙ ለሌሎች አትሌቶችም ተመሳሳይ ወደ ሜዳ ከመግባታቸው በፊት ድንገት ውጤት ቢበላሽብኝና ብሳሳት የሆነ ነገር ምን ይባል ይሆን ብለው ማሰብ ጀምሯል ማለት ነው። 100% እርግጠኛ ነኝ በዚህ ምክንያት ብዙ አትሌቶች ወደ ውድድር መግባት የሚፈሩበት አትሌቶች አሉ። ይሄ ነገር መደረግ የለበትም። እኛ ልንችለው እንችላለን። ብዙ ነገር አሳልፈ ስለመጣን፣ ብዙ ውጤት ማተን፣ ብዙ ነገር ማይተን ስለመጣን ለወጣቶች ግን በጣም ከባድ ነው። ገና ለገና እነዚህ አትሌቶች ውጤት አላመጡምና ህዝቡ አልተደሰተም በነሱ። ሌላ ነገር እያወሩ ነው እያሉ ወደ ውድድር መግባት የለባቸው። ወጣት አትሌት ገና ተስፋ ያላቸው ልጆች በዚህ ምክንያት በጣም እየተጨናነቁ ነው። ምግብ ቤት ያለው ቲሙን እንዳለ ሳያቸው ይሄ ነገር ነው ጭንቅላታቸው ውስጥ ያለ። ይሄ ነገር መቀየር አለበት። አንድ ሰው ቁጭ ብሎ የሚያወራና ውስጥ ገብቶ የሚያይ ሰው አንድ አይደለም። ከባድ ነው በጣም። የህዝብ ድጋፍ ነው ለእኛ ውጤታችን። ወርቅ የምናገኘው ህዝብ ስደግፈን ብቻ ነው። ህዝባችን መጥፎ ቃል በተናገረ ቁጥር ሞራላችን እየሞተ ነው የሚሄደው። ይህ መስተካከል አለበት ነው ምለው። የምታደምጡት ታዲያ አዲስ ነው። እንግዲህ ታዴ ከለንደን ከገንዘቤ ጋር ቆይታ አደረገ። እኔ ደግሞ ትንሽ ሀሎ ልበላት እስኪ። ሄሎ ገንዘቤ። አቤት። እንዴት ነሽ? አሎ ዳኒ አለን ይመስገን አምላክ። ትላንትና በተለይ ጠብቀንሽ ነበርና ያልተወዳደርሽበትን ምክንያት ለታደለ ነግረሸዋል። ከኃይሌም ጋር ተደዋውለን ነበረ በተለይ ከውድድርሽ በኋላ። እንዴት ነው አሁን ያለሽበት መንፈስ ምን ይመስላል? እስኪ ከዛ እንጀምር። አሁን ያለሁበት ያው ደህና ነኝ። ያው በፊት በነበረብኝ ያው የወገብ ጉዳት በሱ ምክንያት ነው 5000 ልገባ ያልቻልኩት። ቢሆንም ያው አሁን ደህና ነኝ። ስንሰማ እዚህ የዘንድሮ የዓለም ሻምፒዮና በቃ የዝርፊያ ነገር ተነሳ፣ ከዛ ደግሞ ተስቦ ተባለ። ምንድን ነው ደግሞ ተስቦ? አልገባኝም። ስለ እሱ ማውራት ትችያለሽ? እኔ እንጃ። ያው ያለንበት ሆቴል ውስጥ እንደዚህ አይነት ነገር ተከስቷል ስባል ሰምቻለሁ። በተለይ ያው የውስጥ ዋናው 400 የሚሮጥ ልጅ በዚህ ምክንያት ከውድድር እንደተከለከለ ነበር የሰማሁት። እስካሁን ያው የእኛ ቲም ውስጥ አልገባ፣ ምንም የሰማሁት ነገር የለም። ሌሎቹ ታመው ብቻ ነው የሰማሁት ነገር። በጣም የሚገርም ነው ምልሽ፣ እንዲህ አይነት ነገር እንግሊዝ ውስጥ ይከሰታል ብዬ ስላላሰብኩኝ ትንሽ ግራ ገብቶኛል። ምናልባትም ተስቦን የማውቀው እኛ ሰፈር ብቻ ይመስለኝ ነበር፣ ለካ እንግሊዝም አለ። አይ ለእኛም አዲስ ነገር ነው የሆነብን። ያው እዚህ ነው የሰማነው፣ የምናውቀው ነገር የለም። ያው እንግዲህ አሁን ለአሁን ያው ለእጃችን ባክቴሪያ ማጽያ ምናምን አስቀምጦልናል። ያው ሁሉም ነገር አሁን ተቆጣጥሮታል ብዬ አስባለሁ። ውሃ እስከዚህ እንላክላችሁ እንዴት ነው? አይ አለ ሁሉም ከተስበ ውጪ ሁሉም ሙሉ ነው። እንዴት ነው የዝርፊያውም ነገርም ሰምቼ ነበረ፣ የአንቺም ስም ሲጠቀስ ነበረ። ምንድን ነው የደረሰባችሁ? እሱንም በደንብ እኮ ከእናንተ አንደበት አልሰማሁትም። ዝርፊያ እንኳን ይሄን ያህል የሚገነን አይደለም። ያው ይሄ ዜና ለማድረግ ወይ እንትን ለማለት ነው እንጂ ይሄን ያህል የሚካበድም አይደለም። ይሄ ቲፕ የሚሰጥ ብር ነው። ያው ትንሽ ብር ነው የጠፋ ይሄ ያው እንጂ ይሄ የሚካበድ ብርም አይደለም የጠፋብን። እኔ ራሴ የሰማሁት ያው ከአዲስ አበባ ነው ዜናው፣ ከዛ ተደውሎ እንደሚሰማ ነው። ይሄን ያህል የሚካበድ እንትንም አይደለም። እንደውም ብዙዎች ስነ ልቦና ዋው ዝርፊያው ምናምን ከዛ ተስቦ አንዳንድ ነገሮች ብዙ ኤኮ አላቸው ማለት ተጋነው ነው የምንሰማቸው እና
ከናንተ አንደበት ስንሰማው ደግሞ የተሻለ ይመስለኛል። ምክንያቱም አሁን ለሆቴሉ ስራ አስኪያጅ እንዳመለከታችሁ ብዙ ገንዘብ እንደሆነ ነበር የሰማሁት። አሁን አንቺ ደግሞ ስትነግሪኝ በጣም ትንሽ ነገር ነው ያን ያህል መወራትም አልነበረበትም እያልሽ ነው። አይ ይሄን ያህል አይደለም፣ ለሚቀረን ጊዜ ለጥንቃቄ ነው እንጂ የጠፋ ብር ይሄን ያህል ሀገር ጉድ የሚያስብል ብርም አይደለም የጠፋ። ግን ያው ለምንቆያቸው ጊዜያቶች ያው ይሄ ነገር እንዳይደገም ነው እንጂ እኛ ሴኩሪቲዎች የተናገርነው ብዙ ብር ጠፍቶ ወይ ደግሞ ይሄ ሚዲያ ላይ ወይ ደግሞ ተዘረፉ ምናምን የሚያስብል ወሬም አይደለም። ያው እንግዲህ እኛ ራሱ ዜናውን ከእናንተ ነው እየሰማን ያለነው። ምን ያህል ነው እስኪ በሚስጥር ንገሪ። አንቺ አሁን ለምሳሌ የተሰረቅሽው ሰብሻረር ትልቅ ነገር አይደለም። አልጠፋም። ይሄ እኮ ተሰርቀን ተዘርፈን ሳይሆን ያው ወይ ዝም ብለው ይህ ብር እኮ ሊገኝም ይችላል። አዎ አንዳንዴ እኮ አምስትም ብር ብትጠፋ እዛ ጋ አምስት ሚሊዮንም ብር ቢሆን ለምን እምነት ይጎድላል ከሚለው አንጻር ለጥንቃቄ በጣም አስፈላጊ ነገር ነው። ያው ማነሱ መብዛቱ ሳይሆን ስርቆት መፈጸሙ በራሱ በቃ በሆቴሉ ላይ እምነት እንዳይኖርሽ ያደርጋል። አይ ለጊዜው የተከሰተ ነገር ነው እንጂ አሁን ሁሉም ነገር ተስተካክሎልናል። ችም ቢሆን እኛ ያው ስሜታችንን ነው የምናወጣው። ቁጭ ብለን እሷ እንዳለችው ተወዳዳሪ አይደለንም፣ ተመልካች ነን። ዝም ብለህ ሀሳብህን ፖስት ማድረግ ወይ የሆነ ነገር ማለት ለእኛ ቀላል ነው። እነሱ ላይ የሚፈጥረውን ስሜት ግን እሷ ስትናገረው የሆነ የቁጭት ነገር ነው የሚሰማ። እውነት ይህን ነው የምልህ፣ ማለት ምን ያህል እንደሚጎዳቸው እና ሁሌም ውድድር በቃ ዘና ብለህ ነው መወዳደር ያለብህ። ውጤት የሚመጣውም እንደዛ መሰለኝ። እሷ ግን በቃ ጨነቃሉ አለች። ይሄንንም ስለምትፈራ እንደዚህ እየተጨነቀች ደግሞ ውጤት ሊመጣ አይችልም እና እውነት በጣም አላስፈላጊ ነገር ነው እየተደረገ የነበረው። ገንዘቤን በቅርብ የሚያውቁ ሰዎች ሲናገሩ በተለይ ውድድር ሊኖር ለምሳሌ እንደ ነገ ልትወዳደር ለሊት እንቅልፍ ያወስዳት ያ በራሱ ችግር ነው። የስነ ልቦና ይህ ነገር የእግር ኳስ ተጫዋቾች ላይም ተፈጥሮ ነበር እኮ። ሰው ኢትዮጵያ ያረፉበት ሆቴል አካባቢ በብዛት እየጮኸ ምናምን እየጨፈረ ሲያበረታታ እነሱ ሲያበረታታ ግን አንተ እንቅልፍ አይወስድም። አንዳንዴ ነገሮች ስፖርት ጦርነትም ባይመስል ጥሩ ነው። ልክ እንደ ጦርነት ነገር ነው የምናደርገው። መሸነፍንም ልክ በጦር የመሸነፍ አይነት ስሜት አለው። አንዴት እዚህ ይለኛል የኢትዮጵያ ብሔራዊ ቡድን ትልቅ ጨዋታ ነበረበት ከናይጄሪያ ጋር ለዓለም ዋንጫ ለማለፍ መሰለኝ እና የኢትዮጵያን ብሔራዊ ቡድን ለማበረታታት ኢትዮጵያ ብሔራዊ ቡድን ያረፈበት ሆቴል ስር ሲጨፈር ነበር። እና ይሄ እኮ አግባብ አይደለም በጊዜ ስንል ነበረ። መጨፈር ካለብን እንደውም ሄደን እዛ ናይጄሪያዎቹ እንዳይተኙ ማድረግ ነው እንዳይተኙ። እና መተኛት ያለበትን እንቅልፍ እየነሳን ከዛ በኋላ ደግሞ ሜዳ ውስጥ ይደክማል እኮ ደጋፊዎች። ሌሊት ይጨፈርና ዋናው ሰዓት እንግዲህ የአምስት ሺው ቃል በገባነው መሰረት አሁን ተወዳዳሪዎቻችን እየገቡ ነው። ድልድል ይሸተኛል። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።